ደግፈኝ ብዬ ነበረ የኔ ጌታ ሰማኸኝ ስለቴም ሰመረ። እግዚአብሔር ከምስክርነታቸው የተነሳ ድል ነሱ ይላል። ድል ነስቻለሁኝ። እግዚአብሔር ይመስገን። እግዚአብሔርን አመስግኑት። እኔ ዛሬ ሳምንት መጥቼ ነበር እዚህ አይና ለምባላለሁኝ። እዚህ ሰው ነው ያመጣኝ። እዚህ ካፈላለሁ፣ አልፎ አልፎ መጣለሁኝ። ከቃሊቲ ነው የመጣሁት እና ያው ሳምንት መጣሁ። እናቴን ቤት ቆልፌባት ወደዚህ መጣሁኝ። ከዛ እሷ ቤት ውስጥ በቃ ሉጣ ሉጣ እያለ ኮንዶሚኒየም ነው መስኮቱ ላይ እንዲዱካ አስቀምጣ ምናምን ይጠሩኛል እያለች አሉ። ስትንጠራራ ሰው ያያታል። ከዛ ደወሉልኝ፣ እዚህ እንደዚህ እንደዚህ ነው ሲሉኝ፣ እዚህ በር ላይ ደርሼ ልመለስ ነበረ። ከዛ ልጅቷ አይ ግቢ፣ እግዚአብሔር የሚያደርገውን አታውቂም አለችኝ። ከዛ ገባው፣ አንዲት ልጅን አገለገለ። ከዛ በኋላ ሁለተኛ እኔ ነኝ። ከአንቺ ቤት ላይ ሞት ተመታ፣ ጠርዝ የሌለው አልጋ ላይ የሚተኛ ሰው አለ አለኝ ነብዩ። እውነት ነው ብዬ ተቀበልኩ። ይኸውልሽ የሰራዊት ጌታ እግዚአብሔር የሞት አዋጅ ሲዞርሽ አሳየኝ። ሞት ሲከብሽ አየሁኝ። ቤትሽ በፍርሃት ነው ያለው። ቤታችሁን የከበበ የሞት መንፈስ አለ። ለካ ፕራፋኒ አሳካ በጣም ኃይለኛ ስጋት ውስጥ ያለ ሰው አየሁኝ። ከዛሬ ነገ ከዛሬ ነገ ይሞታል የሚባል ሰው አየሁኝ። እኔ ግን አሁን ከተናገርኩ የጌታ መንፈስ በእኔ ላይ ነው፣ ይነሳል። እኔ የምናገረው ቃል አለ ኢየሱስ ህይወትም ነው መንፈስም ነው። አት ዘ ሴም ታይም እኔ የምማውረው እንደዛ ነው። አላካባላሳ ከራጃናካ በኢየሱስ ሞት ከዚህ ቤት ነቀልኩኝ። አሜን። ነቀልኩኝ አሁን። አሜን። ስሚኝ፣ አሁን ስናገር የኔ ድምፅ አልጋ ላይ ይሄዳል። አሜን። አሜን። በመንፈሴ አልጋ ያለው አልጋው ፊዚካሊ አልጋውን አየዋለሁ። ይሄ የጠርዝ እንጨቶች የሌለው አልጋ አየሁኝ። አሁን እዛ አልጋ ላይ የምናገረው ቃል ሲሄድ አሜን የሞትን መንፈስ ይሰብር አየሁ። አሜን። በኢየሱስም ተሰበረ። አሜን። ይሰበር። አሜን። ወዲያውኑ ተነሳ ይላል እግዚአብሔር። አሜን። አሁን ሰዓት ስንት ነው? አሜን። 7:30 አሜን። አሁን እኔ እዚህ እየተናገርኩ 7:30 ነው። አሜን። ሄደሽ ትጠይቂያለሽ። አሜን። ስንት ሰዓት ደህና ሆነ ትያለሽ። አሜን። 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 ሙሉ ለሙሉ በኢየሱስ ስም ተፈወሰ። አሜን። እሳት ይለፋው። አሜን። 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 እሷ ላይ እየተናገርኩ ከፈለግ ውሰደው። አሜን። ማናችሁም ቤት ሞት አይገባም። አሜን። አይገባም። አሜን። እልል ብለሽ አመስግኝ። አሜን። አምኜ ሄድኩኝ። እውነትም ከሰማሁት ጋራ ተገናኘ እና እግዚአብሔርን አመሰገንኩ። ገብቼም አመሰገንኩኝ። ጠዋትም ሲደወልልኝ አመስግኑልኝ፣ እግዚአብሔርን አመሰግናለሁ። ተኝታ አደረች። ተኝታ አታውቅም ነበር። መኝታ ትፈራ፣ በቃ አትተኛም፣ ትለፈልፋለች ዝም ብላ እና ያን ቀን ከዛን ቀን ጀምራ ግን ትተኛለች። ምንም ድምፅ የለም። እግዚአብሔር ጌታ ኢየሱስ ይባረክ። እናትሽ ግን ምን ሆና ነበር? በመስኮት ልትዘል የነበረው ቤት ውስጥ የምትረብሸው ምን ሆና ነበር? የሞተ ወንድሜ ያለ እና አለ አልሞተም ትለናለች፣ ትከራከረናለች። አረ ሞቷል ተይ እባክሽን እንላታለን። በቃ ሁሌ ታስጨንቀናለች እና ተይ እያልናት ሁሌ እሱን ነው የምጠራው። በቃ የሙት መንፈስ ማለት ነው። እና የተመታላትም የሙት መንፈስ ነው። ሰላም ሆናለች። በቃ እግዚአብሔር ይመስገን። ከዚህ የተነሳ እንቅልፍ አተኛም ነበር? ለምን ያህል ጊዜ አተኛም? ሌሊት አተኛም። በቃ ቆየች። አመት ሆናት ከመጣች እዚህ ከመጣች ወዲህ አትተኛም። ዝም ብላ በቃ ቁጭ ትላለች። እንዲህ ሶፋ ላይ ነው የምትተኛው። ዝም ሌሊት ስነሳ ቁጭ ብላ ነው ምን ነው ማየት ስላት፣ አይ ምንም እንቅልፍ እምቢ አለኝ ትለኛለች። አሁን ግን ከዛን ቀን ወዲህ ትተኛለች። ራሷን ሳታቅ ታድራለች። በቃ ሰላም ነች። ቆይ አመቱን ሙሉ ነበር እንቅልፍ ማተኛ ነበር? አትተኛም፣ ትጨናነቃለች። በቃ ዝም ብላ ትንቢቱ ከመጣ በኋላ እግዚአብሔር በነብዩ በኩል ከተናገረ በኋላ ሰላም ናት። ሰላም ነች። በቃ ትተኛለች። በሰላም ትነጋለች። ጌታ ኢየሱስ ይባረክ። ተባረክ።